የአዲስ 1879 የታሪክ ማስታወሻ ነው። በ1901 ዓ.ም አጤ ምኒልክ በጠና በመተማመቻቸው ምክንያት የመንግስቱን ስራ በሚገባ ለመከወን ባለመቻላቸው ስልጣናቸው ለወራሻቸው ለማስተላለፍ ወሰኑ። ወንድ ልጅ ስላልነበራቸው ከልጃቸው ከሽዋረጋ ምኒልክና ከወሎ ራስ ሚካኤል የተወለደው የ13 ዓመቱ የልጅ ልጃቸውን ልጅ ኢያሱን አልጋ ወራሽ ማድረጋቸውን ግንቦት 10 ቀን 1901 ዓ.ም በአዋጅ ለህዝብ አስተወቁ። በዚያው ቀን የኢትዮጵያ ሊቀ ጳጳስ አቡነ ማቴዎስ የዳግማዊ ምኒልክን ቃል የማይቀበሉትን ሰዎች ሁሉ አወገዙ፣ ረገሙ፣ የሚቀበሉትን ግን ባረኩ፣ መረቁ። በ1906 ዓመተ ምህረት አጼ ምኒልክ ማረፋቸውን ተከትሎ የሚኒስትሮች ምክር ቤት አባላት መሳፍንትና መኳንንቱ ወደ ልጅ ኢያሱ ቀርበው ንጉሰ ነገስት ተብለው በአያታቸው ዙፋን እንዲቀመጡ ጠየቋቸው። ልጅ ኢያሱም አባቴን ንጉስ ሰላሰኝ ፈረሴን ከቀይ ባህር ዋሳ ለጠጣ ዘውድ ጭኚ ንጉሰ ነገስት አለባል በማለት መለሱላቸው። በዚህ መሰረት ልጅ ኢያሱ ንጉሰ ነገስት ከመሆናቸው በፊት አባታቸው ንጉስ ለማሰኘት ወሰኑ። እንደዚህና መዋል ጻፊያቸው እንደ ኤልያስ ገብረ እግዚአብሔር ገለጻ ልጅ ኢያሱ ይህን ያሰቡበት ምክንያት የስልጣን መሰረታቸውን ለማጠናከር ነው። በእናታቸው የንጉሰ ነገስት ልጅ የሆኑት ልጅ ኢያሱ አባታቸው ንጉስ ለማሰኘት የሁለት ነገስታት ልጅ ለመባል ስለፈለጉ ነው። በዚህ መሰረት ልጅ ኢያሱ አባታቸውን ራስ ሚካኤልን ግንቦት 23 ቀን 1906 ዓ.ም ምረት ንጉስ አሰኙ። በዚህ ዕለት በተካሄደ ስነ ስርዓት በግብጻዊው ጳጳስ አቡነ ጴጥሮስ እጅ ተቀብተው ሚካኤል ንጉስ ወሎ ወትግራይ ተብለው ዘውድ ጫኑ። ራስ ሚካኤል ርዕሰ መሳፍንት የሚለው ማህተማቸው ተቀይሮ ስልጣኑ በትከሻቸው ላይ ተጻፈ፣ ሚካኤል የወሎና የትግራይ ንጉስ በሚል ተተካ። ሹመቱ በወሎና በትግራይ ላይ በመሆን የትግራይ ነገስታት በተለይም አጼ ዮሐንስ ይጠቀሙበት የነበረውን ስም ንጉሰ ጽዮን የሚባለውን ቀጽለውታል። ደሴ ከተማ ላይ ሆጤ በተባለው ሜዳ የተፈጸመው ይህ የንግስና ስነ ስርዓት እጅግ ደማቅ እንደነበር ስነ ስርዓቱን የተከታተሉት የሀገር ውስጥም ሆነ የውጭ ሀገር ጸሐፊዎች ዘግበውታል። በንግስና ስነ ስርዓቱ ላይ በርካታ የሀገሪቱ መሳፍንትና መኳንንት ከተለያዩ የሀገሪቱ ክፍሎች ሲታደሙ፣ የሃይማኖት መሪዎች፣ የውጭ ሀገር ዜጎችና ከ50 ሺህ በላይ ህዝብ ተገኝቷል። ለስርዓተ ንግሱ ድምቀት ሲባል ከምኒልክ ቤተ መንግስት ዘውድና ሌሎች አልባሳት እንዲሁም ቁጥሩ በርከት ያለ ለበን ጠመንጃ ወደ ደሴ ተልኮ ነበር። ይህ ለበን ጠመንጃ አጼ ምኒልክ ለክፉ ቀን የሆነኛል፣ ለጠላት መከላከያ ያገለግለኛል ብለው ከፈረንሳይ ሀገር ያስመጡት መሳሪያ ነበር። እነዚህ አልባሳትና መሳሪያዎች በልጅ ኢያሱ ትእዛዝ ወደ ወሎ መላካቸው በሸዋ መኳንንት ዘንድ ቅሬታ አሳድሮ እንደነበር መርስ ያዙን ለቂርቆስ ጠቁመዋል። ስርዓተ ንግሱን ከታደሙት የውጭ ሀገር ዜጎች አንዱ ጀርመናዊው ናክላስ ጆንሰን ስርዓቱ ደማቅ የነበረ መሆኑን ከመዘገቡም በላይ በክብር ልብሳቸው ፎቶ አንስቷቸዋል። ንጉስ ሚካኤል ከነገሱ ከአንድ ዓመት በኋላ ጎንደርና ጎጃም በግዛትነት ተጨምረውላቸዋል። ይህንንም በጽሑፍ መረጃዎች በማህተማቸውና ለአንዳንድ አብያተ ክርስቲያናት በሰጧቸው የብራና መጻሕፍት ላይ ተመዝግቦ እናገኛለን። በብዙዎቹ የብራና መጻሕፍት ላይ ይህ መጽሐፍ የወሎ፣ የትግራይ፣ የጎንደርና የጎጃም ንጉስ ሚካኤል የሰጠው ነው የሚሉ ጽሑፎች እናገኛለን። ይህ ሹመት ልጅ ሚካኤልን ግማሽ በሚሆነው የኢትዮጵያ ክፍል ላይ ንጉስ እንዲሆኑ አስችሏቸዋል። በተጨማሪም የንጉስ ሚካኤል ሹመት ወሎን ከተራ ክፍለ ሀገርነት ወደ ስልጣን ማዕከልነት አሸጋግሯታል። ልጅ ኢያሱ በንጉሰ ነገስት ስልጣን ላይ ከተቀመጡና ሚካኤልም ንጉስ ከሆኑ በኋላ ተጽዕኖ ፈጣሪነታቸው ጨምሯል። በሀገሪቱ በርካታ የፖለቲካ ጉዳዮች ላይ ቁልፍ ቦታ የነበራቸው መሆኑና ብዙዎቹም የልጅ ኢያሱ ውሳኔዎች በአባቱ ምክር የተቃኙ እንደነበር ይነገራል። ይህንንም ከሚከተሉት ነጥቦች መረዳት እንችላለን። የመጀመሪያው ነጥብ የጣሊያን የእንግሊዝና የፈረንሳይ አምባሳደሮች ለንጉስ ሚካኤል የነበራቸው አመለካከትና ከፍተኛ ግምት ነው። በ1906 ዓ ም የጣሊያን አምባሳደር ለእንግሊዝና ፈረንሳይ አቻዎቹ በኢትዮጵያ የወደፊት ሁኔታ ላይ ከንጉስ ሚካኤል ጋር ለመወያየት ስምምነት ላይ ከደረሱ በኋላ ይህንን ማድረጉ ሌሎቹን መሳፍንት ማስቆጣት ይሆንብናል በሚል ስጋት ሀሳባቸውን ሰርዘውታል። የልጅ ኢያሱ እንደራሴ ራስ ቢትወደድ ተሰማ ናደው ሚያዝያ
ሚያዝያ 3 ቀን 1903 ዓመተ ምህረት በሞት ሲለዩ ካንጋፎቹ መሳፍንት እነራሳባተ እነፊቶራሪ ሀብተ ጊዮርጊስ ልጅ ኢያሱ ዛሬ ራሱን ችሎ ለመግዛት ገና አልደረሰም የሚል አስተባደረባቸው። ላካለ መጠን እስኪደርስ በራስ ተሰማ መትክ ሌላ መግዚት እንሹምለት ማለት ተመካከሩ። ወደ ልጅ ኢያሱም ገብተው እርሶ ለሥራው እስኪደርሱ ድረስ ቢትወደድ ፈንታ ሰው መርጠን ልናደርግልዎ ፈቅደናልና የርሶን ፈቃድ እንዲሆን እናመለከታለን የሚል አስተባ ቀረቡላቸው። ልጅ ኢያሱ ሐሳቡን በመቃወም እንዲህ ሲሉ መለሱላቸው፣ ለሥራው ደርሰናል። አንዳንድ ሹም ያልተደረገበት ቦታ ቢኖር ልናደርግበት ይችላል። ይልቅስ ግቢውን ለቃችሁ ወደ ቤታችሁ ተመለሱ። ልጅ ኢያሱ ሞግዚት እንዲያሹምላቸው የፈለጉበት ዋናው ምክንያት ከሌላ ሰው ይልቅ አባታቸውን አማካሪ ማድረግ ስለፈለጉ ነው። ልጅ ኢያሱ የመራሄ መንግስትነቱን ስልጣን ከጨበጡ በኋላ በክፉ በበጎ ከአባታቸው ጋር በመመካከር በተደጋጋሚ ወደ ደሴ ይመላለሱ ነበር። ሌላው የንጉስ ሚካኤልን ተጽዕኖ ፈጣሪነት በሚንመለከትበት ሁኔታ የቀኝ አዝማች በየነ ሹመት ነው። ቀኝ አዝማች በየነ በታሳት ወር 1907 ዓ.ም ምረት የውጭ ጉዳይ ሚኒስትር ሆነው ሲሾሙ የሹመት ማረጋገጫ ደብዳቤ ደረሳቸው ከንጉስ ሚካኤል ነው። ቀኝ አዝማችም ለልጅ ኢያሱና ለውጭ ዲፕሎማቶች መረጃ ሲጽፉ ለንጉስ ሚካኤል የሚጽፉ ነበር። እንዲህ አይነት ደብዳቤ የሚጻፍለት ሌላ መሳፍንት ወይም ባለስልጣን አልነበረም። በተጨማሪም ንጉስ ሚካኤል ከአውሮፓ ሀገሮች በተለይም ከጀርመን ጋር ግንኙነት መፍጠር ችለው ነበር። ወቅቱ የመጀመሪያው የዓለም ጦርነት የተጀመረበት ጊዜ ስለነበር የምስራቅ አፍሪካ ቀኝ ግዛት ያልነበራት ጀርመን የኢትዮጵያን ወዳጅነት ትፈልግ ነበር። በወቅቱም የጀርመኑ ዲፕሎማት ሎረንስ ጆንሰን መቀመጫቸውን ደሴ ላይ አድርጎ ነበር። በጀርመን ኤምባሲ አስተርጓሚነት ሲያገለግሉ የነበሩት ከንቲባ ገብሩም በንጉስ ሚካኤል ትእዛዝ ከአዲስ አበባ ወደ ደሴ በመዛወር የንጉሱ አማካሪና አስተርጓሚ ሆነው እንዲያገለግሉ ተመድበው ነበር። ከንቲባ ገብሩ ወደ ደሴ በሄዱበት ጊዜ ፍሬደሪክ ሃስ የተባለ ዲፕሎማት ከጀርመን መንግስት የተላከ ደብዳቤና ገንዘብ ለኢትዮጵያ መንግስት ለማድረስ ይልካል። ጊዜው የመጀመሪያው የዓለም ጦርነት የተጀመረበት ስለነበር የመልእክቱ ዋና ዓላማ የኢትዮጵያን ድጋፍና ወዳጅነት ለማግኘት ታሰበ ነበር። ዲፕሎማት ሃስ አስመራ ሲደርስ ጣሊያኖች በቁጥጥር ስር አውለው አሰሩት። ምንም እንኳን ሃስ ኤርትራ ውስጥ በእስር ቢቆይም ለኢትዮጵያ መንግስት እንዲደርስለት የፈለገ ደብዳቤና ገንዘብ ለንጉስ ሚካኤል እንዲደርስ ነበር ያደረገው። ንጉስ ሚካኤል ግን የሰሜኑ ክፍለ ሀገራት ንጉስ እንጂ የኢትዮጵያ መንግስት ንጉሰ ነገስት አልነበሩም። ከላይ የተጠቀሱት ተጽዕኖ ፈጣሪነት ምን ያህል ከፍተኛ እንደነበር ያስገነዝቡናል። ይህ ሁኔታ ደግሞ በልጅ ኢያሱም ይሁን በራሳቸው በንጉስ ሚካኤል ላይ አሉታዊ ተጽዕኖ ፈጥሮ አልፏል። የአባትና የልጅ ስልጣን መፈጠርም በሌሎች አካባቢዎች መሳፍንት በተለይም በሸዋ መሳፍንቶች ዘንድ በበጎ አልተተረጎመም። የስልጣኑ ወደ ወሎ መሄድ ያህል የሚዛኑ ወደ ንጉስ ሚካኤል ማጋደል ስጋት ጨረባቸው። በመሆኑም የልጅ ኢያሱን መንበር ለማነቃነቅ ምክንያትና ምቹ አጋጣሚን መጠባበቅ ጀመሩ። በመጨረሻም ልጅ ኢያሱን በሰሩትም ባልሰሩትም ምክንያት ከዙፋናቸው አስወግደው ስልጣኑን በእጃቸው ለማቆየት ችለዋል። ለሰገሌ ጦርነት ምክንያት የሆነውም ይኸው የልጅ ኢያሱ ከስልጣን መወገር ነው። ልጅ ኢያሱ አባታቸውን ሲያነግሱ 100 በሬዎች 400 በጎች ለእርድ ቀርበው ነበር። በዚህ የንግስና በዓል 3 ቀን ሲበላ ሲጠጣ አብዛኛው ሰው ንጉስ ሆይ ስጋ በቃን ብለው የቀረበውን ስጋ በበቃኝ ትተው ሄደዋል። ሌላው በዚሁ የንጉስ ሚካኤል የንግስና በዓል ላይ የቀረበውን ግብር ተመልክተው የጻፉ እንደሚሉት የተለየና አስገራሚ ብለውታል። በዚሁ የንግስና በዓል ላይ ስጋውን አገኘን ብለው ሲጎርሱ ስጋው ደግሞ ከጉሮሯቸው አልወርድ ብሎ 5 ሰዎች ሕይወታቸው ማለፉን ኤልያስ ገብረ እግዚአብሔር ጽፈውታል። አዲስ 1879ም አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879